ዓለም ባለችበት ወቅታዊ ቁመና የመገናኛ ብዙሃን ተጽዕኖ ፈጣሪነት የሚታየውነት ነው። ሀገራት በተለይ የበለጸጉቱ መገናኛ ብዙሃንን የፖለቲካና ኢኮኖሚ ዓላማቸውን ለመፈጸም የሚጠቀሙባቸው መሳሪያዎች ሆነዋል። በቅርቡ በኢትዮጵያ የሰሜኑ ክፍል ያለውን ጦርነት ተከትሎ የሚሰራጩ የበዙት ሐሰተኛ መረጃዎች ለዚህም ማስረጃ ይሆናሉ። አፍሪካ በተለይ በምዕራቡ ዓለም የመገናኛ ብዙሃን የምትሳልበትን መንገድ እንዲሁም የሚሰራጭባትን ሐሰተኛ መረጃ ለመቋቋም እንዲያስችል መነሻ ያደረገው የጂቲኤንኤ መገናኛ ብዙሃን በቅርቡ ወደ ስራ እንደሚገባ አመላክቷል። ከኢትዮጵያ ሀገራችን እስከ በርካታ የአፍሪካ ሀገራት የገጠሙንን ያሉ በተለይ ወቅታዊ ፈተናዎችን ከመረጃ ጋር ተያይዞ፣ ከሚስና ዲስኢንፎርሜሽን ጋር ተያይዞ፣ ከስም መጥፋት፣ ኢሜጅ ከመበላሸት፣ ከብዙ አንግል ጋር ተያይዞ ያሉ ችግሮችን ለመፍታት አሁን ወደ ውጭ ከማየት በሌሎች የሚዲያ ተቋማት ከመመካት እንዲህ ይደረግልናል ብለን ከመጠበቅ የራሳችንን እጣ ፈንታ በራሳችን መንገድ በተለይ ወቅቱ በሚጠይቀው አይነት መሳሪያ ለመወጣት ያሰበ ጥንካሬ የሌለው የሚዲያ ተቋም ገንብቶ 3 ሳምንትና 3 ወር ሰርቶ እነዛ ሰዎች መጥተው ሄዱ ከመባል ጊዜውን የወሰደ ነገር ግን አሁንም በተደጋጋሚ እንዳልኩት ባጠረ ጊዜ ለአፍሪካ እንዲሁም ለሀገራችን ወሳኝ የሚሆኑ ተግባራትን የሚያከናውን መሰረት ግን ያለው የሚዲያ ተቋም መመስረት ነው። ለዚህም ያገዘው ዘንድ አዲስ የሚመሰረተው የቴሌቪዥን ጣቢያ በርካታ ዝግጅቶችን እያደረገ መሆኑን አንስቷል። ባለ 63 ፎቅ ለመገንባት የ5000 ሄክታር መሬት ማግኘቱንም የቴሌቪዥን ጣቢያው ስራ አስፈጻሚ ጋዜጠኛ ግሩም ጫላ ተናግሯል። ለዚህም 30 ሚሊዮን ብር ለመሬቱ ሊዝ መከፈሉም ተጠቅሟል። በአዲስ አበባ ከተማ አስተዳደር ካቢኔ ታምኖበት በተለይም ደግሞ ኢንቨስትመንትን ከማበረታታት አንጻር ብቻ ሳይሆን ይሄ ፕሮጀክት እንደ አንድ ወሳኝ የአፍሪካ ከተማ እንደ 3ኛ የዲፕሎማቲክ ሴንተር የዲፕሎማሲ ማዕከል የመጀመሪያው የሚባል ኢንቨስትመንት አጋጣሚ ነው። የመጀመሪያው የሚባል ዓለም አቀፍ ሚዲያ የሚቀመጥበት ነው የሚሆነው። ወደ 5000 ካሬ የሚገመት መሬት ለዚህ ፕሮጀክት ዋና መስሪያ ቤት እንዲሁም ከዛ ጋር ተያይዞ የቢዝነስ ለምሳሌ ይሄ ህንፃ በሚሰራበት ጊዜ ቀደም ሲል ያሰብነው ወደ 25 ፎቅ ነው። ከዛ ወደ 40 ደርሰናል። አሁን ደግሞ ህልማችን ወደ 63 ፎቅ የሚሆን ለመስራት ሀሳብ አለን። ለቴሌቪዥን ጣቢያው ምስረታ ከ3-5 ቢሊዮን ብር ወጪ እንደሚያስፈልግም ተነግሯል። ለዚህም የሚጠይቀውን ትልቅ ወጪ ተቋሙ የግል ኃላፊነቱ የተወሰነ ማህበር እንደመሆኑ መጠን አክሲዮን ሽያጭ እንደሚደረግ ጋዜጠኛ ግሩም ጫላ አመላክቷል። ጣቢያው ለአፍሪካ ውግንና የሚቆምና ከየትኛውም የፖለቲካ ተጽዕኖ ነጻ እንደሚሆን አጽንኦት ተሰጥቶበታል። አዲስ የሚመሰረተው የግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ ጂቲኤንኤ ከየትኛውም ሀገርና ግለሰባዊ የፖለቲካ ፍላጎት ነጻ እንደሚሆን የቴሌቪዥን ጣቢያ ስራ አስፈጻሚው ጋዜጠኛ ግሩም ጫላ አስገንዝበዋል። ሎካሊ ኢንተርፌራንሱን በተለይ በሀገራችን ደረጃ ኢንተርፌራንስ ይኖራል ተብሎ የሚታሰብና የሚሰጋበት ነገርም ካለ እኛ ከመጀመሪያው ጊዜ ጀምሮ አቋማችን ግልጽ አድርገናል። አሁንም ደጋግሜ የማረጋግጥላችሁ ግሎባል ቴሌቪዥን ኔትወርክ ኦፍ አፍሪካ እጅግ ነጻነቱን የጠበቀ ውግንናውን ለአፍሪካ ያደረገ ተቋም ሆኖ ይጀመራል፣ ተቋም ሆኖ ይቀጥላል። የቴሌቪዥን ጣቢያው መቀመጫ ኢትዮጵያ አዲስ አበባ እንደሚሆን ስራ አስፈጻሚው አሳውቀዋል። በመላው አፍሪካ ከዛም ባሻገር ከአፍሪካ ውጭ በሚገኙ በርካታ ሀገራት ተቀማጭ ጋዜጠኞች እንደሚኖሩት የቴሌቪዥን ጣቢያውን ምስረት አስመልክቶ በተሰጠው ጋዜጣዊ መግለጫ ላይ ተጠቁሟል። ባለፈው ቅዳሜ 35ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ አፍሪካ ፓን አፍሪካኒዝምን የሚያቀነቅን መገናኛ ብዙሃን እንደሚያስፈልጋት መግለጻቸው አይዘነጋም።